Yes, I want to say that we are putting the extra work out. Yes, I want to say that we are putting the extra work out. Yes, I want to say that we are putting the extra work out. Yes, I want to say that we are ኦሮሞዎች በድምቀት ከሚያከብሩት ክብረ በዓላት መካከል የኢሬቻ በዓል አንዱ ሲሆን ከጥንት የኦሮሞ አባቶች ሲወርድ ሲዋረድ እንደመጣ ይነገራል። በዓሉ ከገዳ ስርዓት ጋር ጥብቅ ግንኙነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱንም የታሪክ ምሁራን ይናገራሉ። ኢሬቻ ከጥንት ጀምሮ እየተከበረ የመጣ ክብረ በዓል ቢሆንም አንዳንድ ሰው ለበዓሉ የተሳሳተ አመለካከትና ከባዕድ አምልኮ ጋር እንደሚያገናኝ የሚያነሱት ያናገራል። ተባብረው ይህ ፍጹም ሰው የተገኘውና በዓሉ አምላካቸውን የሚያመሰግኑበት መሆኑ ነገር ነው። ብዙ ሰው ማለት ከገዳ ስርዓት የሚመንጭ የሚመነጭ ነው። ሰው ገዛ ጊዜ አንድ የሚለበት ጊዜ ኢሬቻ የሚያደርጉት። ስለዚህ ኢሬቻ በአለ እንጂ እነትን አይደለም። አሁን ሁኔታ ሰራ ማለት ይሰራል። አሁን ደግሞ ስጥዋት የሚኖሩበት ሰጥተው እሱ ካላገኙ የሚያይኖሩበት ስለሆነ እሱ ጋር አመጣጡ ያንን ለማሳየት ነው። የኢሬቻ በዓል በሚከበርበት ቦታ ላይ በንጹህ ልብ ምስጋና እንደሚቀርብና ቋንቋ ማምጣት እንደማይቻልም አባገዳዎች ነግረውናል። የኢሬቻ በዓል በሚከበርበት ወቅት ብሎም በአዘቦት ቀናቶች አባገዳዎች ያላቸውና ምን እንደሆነ አስተውልናል። ኢሬቻ ሳይዘረጉበት በፊት አባገዳና አደሴቶች አዛማፋ የሚባል አለ። አባገዳዎቹን ቀድቦ እሱን የሚመግብ አባገዳዎችን ደግሞ የሚቀምሙበት ምክንያት ለመባዛት ነው። ሁሉም ደግሞ አባገዳ ከኦሮሚያ ክልል አባገዳዎች ሁሉ ይመጣሉ ማለት ነው። በኦሮሞ ባህል ሀዳ ስንቄ እጅግ የሚደመጡና የሚከበሩ የእርቅ ዱላ የሚይዙ እንስቶች አሉ። ሀዳ ስንቄዎችን በባህል ላይ የራሳቸው ደስታ ባቸው መሆናቸው አባገዳዎችና ያናገራው ሀዳ ስንቄ ነገሩ ነው። ሀዳ ስንቄ ሲባል በኦሮሞ በእኛ ባህል አንድ የወጣትና የሴቶች መሪ ናቸው። ሁለት ታዋቂ ሰዎች ተጫውቶ መታረቅ ካልቻሉ ሀዲስቄ ናት መሀል ገብታ የሚታስታርቅ። ሶስት በጎሳ ሆኑ በብሔር ሆኑ ግጭት ተገልቶ ውጊያ የተጀመረ ሀዲስቄዎች ሰዎችን ዱላ ይዞ መሀል ከገቡ በኦሮሞዎቹ ወደው ያቆማል። ባለስንቄ ኢሬቻ ላይ መሆን የትም ቦታ እርቅ ነው። ከዚህ ጋር ተጨማሪችን ስንቄ ተዋል ሰላም የሚሰጠው ሰላም ነው። ስንቄ ምክረት ስንቄ የሆነች ልጅ ጋር ቢፈጠር በኦሮሞ ባህል እችን ስንቄ ይዞ ያንን የፈለገ ሰው ጦርነት ቢገጥም ስንቄም ዘለለለለለለለም ታይትም ማንም ማንም እጁ ማለት ያወርዳል፣ ጥሉን ያበርዳል፣ ዱላውን ያስቀምጣል፣ ጦርን ከያዘ ያስቀምጣል። ሰላምን ነው የሚያውቀው፣ ሰላምን ነው የሚያውቀው፣ እለም ብሎ ነው የሚሰጠው። በዓሉ በድምቀት በአዲስ አበባና በዚህ ወቅት የሚከበር ሲሆን ከመላው የሀገሪቱ ክፍሎች በበዓሉ ላይ ለመሳተፍ ከሚመጡት የኦሮሞ ተወላጆች በተጨማሪ የሌሎች ብሔር ብሔረሰቦች እንግዶችም ይገኙበታል ተብሏል።
በጸጥታ ችግር ምክንያት የተበተኑት ወደ ገበያዎች አይደለም ተባለ። የምርቶች ዋጋ በየጊዜው ጭማሪዎችን እያሳየ መሆኑ ተጠቁሟል። ማለት አማራ ተጨማሪ አለ። በሀገራችን ኢትዮጵያ የተለያዩ የጥራጥሬ ሰብሎች ወይም ደግሞ እህሎች ይመረታሉ። እነዚህን የጥራጥሬ ምርቶች ሰዎች በየዕለት ፍጆታቸው ላይ የሚጠቀሙባቸው ናቸው። እነዚህ የጥራጥሬ ምርቶች አሁን ላይ በገበያ ዋጋቸው ምን ይመስላል? አቅርቦታቸውስ ምን ይመስላል? ስለት ከዚያው ነው ይጠይቃል። በሀገሪቱ በርካታ የምርት ክምችት እንዳገኝ ነበረ። ነገር ግን ይህንን የምርት ክምችት ወደ ገበያ ተሆነ ተጠቃሚ ለማድረስ የተለያዩ ተግዳሮቶች እንዳሉ እየተነገረ ይገኛል። ከእነዚህ ምክንያቶች አንዱ ደግሞ በዋናነትም የሚጠቀሰው በሀገሪቱ ያለችበት የሰላም መፈክር አለመረጋጋት ሁኔታ ተጠቃሽ እንደሆነ ነጋዴዎች ነግረዋል። የሱዳን መንግስት የተባበሩት መንግስታት የሰብአዊ መብት ምክር ቤት በሱዳን ጦርነት የተፈጸሙ የሰብአዊ መብት ጥሰቶችና ወንጀሎችን የሚመረምር ኮሚቴ እንዲቋቋም ያቀረበውን ረቂቅ ውድቅ አድርጎታል። ሁኔታ በላይ በዝርዝር አስገብቷል። በሱዳን ድንበሮች የተቀሰቀሰ ጦርነት ስድስት እነዚህ ወራት ውስጥ የማርኬት ቁጥር 3000 በላይ መሆኑንና የተጎጂዎቹ ደግሞ 6000 በላይ ማሻቀቡን የሱዳን ጤና ሚኒስቴር መረጃ ያሳያል። በእነዚህ ጊዜያት ሁለቱ ተፋላሚ ኃይሎች ማለትም የሱዳን መደበኛ ጦርና የፈጥኖ ደራሽ ኃይሉን ጦር ለማሽተማገል ተደጋጋሚ ጥረት ጎረቤት ሀገራትን ሆኑ አሜሪካና ሳውዲ አረቢያ ሲያደርጉም ሊሳካ አልቻለም። በጦርነቱ ሳቢያ የሚጠፋው የንጹሃን ሕይወት የሚፈጸመው የሰብአዊ መብት ጥሰት አሳስቦኛል ያለው የተባበሩት መንግስታት የሰብአዊ መብት ካውንስል መርማሪ ኮሚቴ ለመመስረት ያቀረበውን እቅድ የሱዳን መንግስት ውድቅ ማድረጉ ተሰምቷል። የተዘጋጀው ረቂቅ በሱዳን የተፈጠረውን ክስተት በአግባቡ የሚገልጽ አይደለም ሲል የሱዳን መንግስት በውጭ ጉዳይ ሚኒስትሩ በኩል አስታውቋል። ለሀገሪቱ ጦር አላግባብ ገጽታ የተሰጠ ተብሏል። የሀገሪቱ የውጭ ጉዳይ ሚኒስትር የሱዳን መንግስት ለሰብአዊ መብቶች አብዝቶ ይጨነቃል፣ ከፍተኛም ቦታ የሚሰጣል ሲል በመግለጽ አውጥቷል። ይሁን እንጂ የተመድ የሰብአዊ መብቶች ካውንስል አባላት በጄኔቫ ስዊዘርላንድ ላይ ውይይት ላይ መሆናቸው ተሰምቷል። አሜሪካ፣ ብሪቲሽ፣ ጀርመን እና ኖርዌይ የተውጣጣ መርማሪ ቡድን ለማዋቀር ነበር የተቀደመው። ነገር ግን ሱዳን ተቋሟን አስተምታለች። ሱዳን በተጨማሪ ሳውዲ አረቢያ ይህንን ጉዳይ እንደማትቀበለው አሊያም ከሱዳን ጎን እንደምትቆም በይፋ መናገሯ ተሰምቷል ሲል ፖስታ ዘግቧል። ጀነራል አልቡርሃን የሚመሩት የሱዳን መደበኛ ጦርና ጀነራል ሀምዳን ዳጋሎ የሚመሩት የሚያደርጉት ጦርነት በዋና ከተማ ካርቱምና በሌሎች ከተሞች ተጠናክሮ ቀጥሏል። ከቀናት በፊት በካርቱም የኢትዮጵያ ኤምባሲ ላይ ጥቃት ተሰንዝሯል። ጥቃቱን ያደረገው የሱዳን ጦር ሰራዊት ምስል ፈጥኖ ደራሽ ኃይሉ ክስቷል። የጉዳይ ዓለም አቀፍ ስምምነቶችን የጣሰ በመሆኑ ኤምባሲ ዶኪቱ በጽኑ እንዳወገዘው ይታወቃል። ጦርነት ከሱዳን ባለፈ ለቀጠና ሀገርነት ትልቅ ጥቃት ተጠቅሟል። አጠቃላይ በዚህ ጦርነት ከ5.1 ሚሊዮን በላይ ሱዳናውያን ሀገር ውስጥና ከሀገር ውጭ መሰደዳቸውን
ዘገባ ተጽፏል። የባይደን አስተዳደር ዩክሬን በሰላም አማራጮችን እንድትከተል የማስተካከል መወጣት አለበት ተባለ። የሩሲያ ዩክሬን ጦርነት የአሜሪካ ኮንግረስ የሁለት ክፍሎ ውድድር ውስጥ መፍታትን ተጠቅሟል። ሳምሶን ቀርቦ አዘጋጅቶታል። ሰዎች ይበልጥ ተጠቃሚ ናቸው ብያለሁ። ይህ በቢሊዮን
ዛሬ ከባለ ምንጭ ጋር ወይም ከቤተሰብ ጋር እንደም
እንዲህ ሰዎች ጋር ተከትሎ ጉዞ መሄድ፣ ተራራ መውጣት፣ ሲለቆት መውረድ የመሰሉ ክፍሎች የተለመዱ መጥተዋል። ፈረንጆች ሀይክ እንዲሉታል። ይህ የጉዞ አይነት በተለይም ከፍታ ቦታዎችን በመውጣት ለሰውነትና ለጤና ጠቃሚ እንደሆነ ይነገርለታል። ዛሬ ስለዚህ ጉዞ ልናወራችሁ አይደለም። ከፍተኛ ተራራዎችን ለመውጣት ለሚደክሙና ለሚዝሉ ሰዎች ድካማቸውን ቀለል የሚያደርግበት ሱቅ ከቻይና መሰማችን ልናጫወታችሁ ነው። በቻይና ሁናን ግዛት ውስጥ የሚገኝ ከመሬት 120 ሜትር ከፍታ ባለው ቦታ ላይ አንድ አነስተኛ ሱቅ መከፈቱ ተሰምቷል። ይህ ከፍታ ቦታ ከተለያዩ ቦታዎች የሚመጡ ጎብኚዎች ብዙ ጊዜ ይገቡበታል። ይህንን ከፍታ ለመውጣት እጅጉ አድካሚ፣ ቀላል አይደለም። ጎብኚዎች ከፍታውን ለመውጣት በተንጠለጠለ ግመት ላይ በመንጠልጠል እንደሆነ ይነገራል። ይህ ደግሞ ሁኔታው እጅግ አስፈሪ ያደርገዋል። ነገር ግን ይህ ነገር ለጎብኚዎች አልበገራቸውም። የጎብኚዎቹ ድካም የተመለከተ አንድ የአካባቢ ነዋሪ አንድ መፍትሄ ይዞ ብቅ አለ። ይህም በከፍታው መሀል ላይ አንድ አነስተኛ ሱቅ መክፈት ነው። ሀሳቡ መሬት በማውረድ ሱቁን በከፍታው መሀል ላይ በእንጨት ሰራው። ከጥቂት ዓመታት በኋላ ሱቁ አልቆ ለጎብኚዎች ክፍት መሆን ችሏል። በሱቁ ውስጥ የተለያዩ ጣፋጭ ምግቦች፣ ለስላሳዎች እንዲሁም ውሃ ይሸጡበታል። ጎብኚ ከፍታ ቦታውን እየወጣ መሀል ላይ ሲደርስ ይህ አነስተኛ ሱቅ ሲደርስ የሚፈልገውን ገዝቶ ድካሙን አስታጥፎ ኃይሉን ሰብስቦ ጉዞውን መቀጠል ይችላል ሲል የሱቁ ባለቤት ተናግሯል። ይህ አነስተኛ ሱቅ በአንድ ጊዜ አንድ ሰው ብቻ ማስተናገድ እንደሚችልም ተናግሯል። በዓለማችን በጣም የማይመች ሱቅ በመባል እየተነገረ ይገኛል። ታዲያ ከተለያዩ ሀገራት ይህን ሱቅ ለመመልከት ሲሉ በርካታ ጎብኚዎች ወደ ቦታው እየጎረፉ ነው ተብሏል። መልካቶቻችን ከአዛዊ ቴሌቪዥን ከለካዊ ዜናቶቻችን አበቁ። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ አዛዊ ቴሌቪዥን መሰናዶች ጋር ሰናይ ጊዜ